ሁቱና ቱትሲ ጨፋ ይሄ የየት ሀገር ነው? አ ምንድነው? የት ሀገር ነው? ካሜራውን አዝጉስ። አይ መልስ የሁቱና ቱትሲ። እኔ እኮ ነኝ ጠየቅኩ መጀመሪያ። ጨፋ ጠየቅኩ መልስ። ከሻፋይት ሀገር ነው ለካይዳ። አይ አንጎል አሁን ካሜራውን ያወጣሁት አንጎላ ስትል ሰምቼ ነው። ከዛ አያቄው ላንተ ትንሽ ላሻሽል ብላ ኮንጎ አልክ። ወደኔ አታዙሩ ጥያቄ ላንተ። እሺ አላውቅ ዝም ማለት አላቅም ካልክ ልነግርህ ይችላል። እሺ አላቅም ንገረን በእናት በእናት ንገረን ፕሊስ ቴል አይኔ በእናት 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 ወይ አምነህበት ነው አላቅም ስትል አላቅም እውነት አላቅም አላቅም ከልብ ሁቱና ቱትሲ ማለት በአለም ላይ እንደዚህ አይነት እንትን የለማ ካንገት ነው ሂንት ልስጣው ፊልም አለ አንተ ሩዋንዳ ላይ ዝም ብዬ እንዳልመጣበት